እኔ ይህንን ነገር የበለጠ መሬት ለማውረድ ነው እዚህ የመጣሁት። ምናልባትም ባለፉት ሁለት ሶስት ወሮች ምን ሰራን፣ ምን እያደረግን ነው፣ የእናንተስ ሚና ምን ይሆናል የሚለውም በተወሰነ ደረጃ ከዚህ ጊዜ በኋላ ሁላችንም በየአካባቢያችን ሄደን መስራት የሚገባን ነገሮች በተጨባጭ ምንድን ናቸው የሚለውን ነገር ለማሳየት እሞክራለሁ። ባለፉት ሶስት ወራት የሰራናቸው ነገሮች ከሚዲያ ብዙም የማይታየው ስራ አደረጃጀታችን ነው። በተለያዩ የአገሪቱ ክፍሎች እየተዘዋወርን የአካባቢን ህዝባዊ ስብሰባዎች እናደርግ ነበር። አብረን ጎን ለጎን ስንሰራ የነበረው ነገር የድርጅት መዋቅር መዘርጋት ነው። የድርጅታችን መዋቅሮች በአሁኑ ጊዜ በአዲስ አበባ በ23ቱ ምርጫ ክልሎች፣ በአማራ በሁሉም ዞኖች፣ በደቡብ በ12 ዞኖች፣ በኦሮሚያ በ5 ዞኖች፣ በሐረርና ድሬዳዋ፣ ሶማሌ ክልል በክልል ደረጃ፣ ጋምቤላ ከተጣማሪ ፓርቲ ጋር የምንሰራው፣ በአፋርም እንደዚሁ ከተጣማሪ ፓርቲ ጋር የምንሰራው፣ በቤንሻንጉል በክልል ደረጃ ተደራጅተናል። ይሄ ማለት በየወረዳው ኮሚቴዎች አሉን ማለት ነው። ይህን ለመስራት ምንድን ነው የተደረገው የሚለው ነገር መነሳት አለበት። እንደ ምሳሌ መጀመሪያ ላይ ያደረግነው በአዲስ አበባ አቀባበል ላይ የነበሩ ወጣቶች፣ ዛሬ ደማቅ ስብሰባ ያዘጋጁ ወጣቶች በዚህ አጋጣሚ ልናመሰግናቸው ይገባል። ከነዚህ ወጣቶችና በተጨማሪም አዳዲስ ወጣቶች እንዲሁም በረሃ ላይ ከነበሩ ወጣቶች ጋር በማቀናጀት አንድ የአደራጅ ግብረ ኃይል ያቋቋመ። ይህን የአደራጅ ግብረ ኃይል በተለያዩ አካባቢ ለማንቀሳቀስ ምን መደረግ አለበት የሚለው ይሄ ድርጅት ቅድም አንዳርጋቸው ሲለው የነበረው ድርጅታችን ምን ይሆናል፣ ራያችን ምን ይሆናል፣ ቅድም ብርሃኑ ያለውን የጨመረ የአንድ ቀን ስልጠና አካሄደ። ይህን ስልጠና ካደረግን በኋላ እነዚህ ልጆች በአማራ ክልል፣ በኦሮሚያ ክልል፣ በአዲስ አበባ፣ በኦሮሚያም፣ በደቡብ እንዲንቀሳቀሱ አድርገናል። በአዲስ አበባ የተደረገውን ለማሳየት ያህል በአዲስ አበባ በ23 ወረዳዎች አሉ የምንላቸውን ወጣቶች ሆኑ አባሎቻችን ወይም አባል ሊሆኑ የሚፈልጉ ቀደም ሲል ሲንቀሳቀሱ የነበሩ እንዲሁም በጦር መሳሪያው ትግል ሲሳተፉ የነበሩ አባሎቻችን በማቀናጀት በ23ቱም ወረዳዎች የሚገኙ የዚህ ድርጅት አባላትን ስልጠና አካሂደናል። አንዳንድ ቀን የፈጀ ስልጠና አካሂደናል። ይህ ስልጠና ከተካሄደ በኋላ ከነሱ መካከል ምርጫ ነው የተካሄደው። ምርጫው ያመጣው ነገር ምንድን ነው? ጊዜያዊ አደራጅ ኮሚቴ የሚባል ነው የፈጠረው። ስለዚህ በየወረዳችሁ ጊዜያዊ አደራጅ ኮሚቴዎች አሉ ማለት ነው። ጊዜያዊ ነው የምንለው ደጋግመን ጊዜያዊ የምንለው ወደፊት አባላት እየበዙ በሚሄዱበት ጊዜ እንደገና ምርጫ እንደሚካሄድ ይህ ቋሚው የድርጅቱ አካል ነው ማለት ጊዜያዊ አደረጃጀት ነው። ስለዚህ እዚህ ውስጥ ወደኋላ የቀራችሁ በተለያዩ ምክንያት ቀደም ብላችሁ ጆይን ያደረጋችሁ ሰዎች ድርጅቱ ክፍት ቦታ አለ። ሁሌም ሰፊ አንድ ምርጫ ክልል ከመቶ ሺህ በላይ ነው። በአሁኑ ቁጥር ከዛም በላይ እንደሚሆን የሚታሰቡ ከአንድ ከተማ ያላነሰ ነው። ያንን ከተማ ሞቢላይዝ ለማድረግ በሺዎች የሚቆጠሩ አባላት ሊኖሩት ይገባል። በዚህ ሂደት ውስጥ የገጠሙን ነገሮች አሉ። እዚህ ማንሳት ያለብኝ ምናልባትም ሁላችን ማወቅ ያለብን አንዱ የዚህ ሀገር ተግዳሮት ቅድም ከተገለጹ ችግሮች ከሚባሉት አንዱ ዲሞክራሲያዊነታችን በየቤታችን ውስጥ አለው የሚለው ነው። ምርጫ ለማካሄድ በምንሄድባቸው ጊዜ ቀደም ሲል ለድርጅት አባል የነበሩ ቀደም ሲል በትግል ውስጥ የነበሩ ሰዎች አለኛ ሌላ ሰው የለም የሚል ከራሳቸው ሰርክል ውጭ ሌላ ሰው ማያጠቃልሉበት አንድ ምርጫ ላይ ከተሸነፉ ጥለው ለመሄድ የሚደረደሩበት ሁኔታዎች ተፈጥረዋል። እነዚህ ሰዎች ትግል አድርገዋል። በ97 ከዛም በኋላ ታስረዋል፣ ተገርፈዋል፣
እናመሰግናቸዋለን። ነገር ግን የምርጫ መስፈርት የአዲሱ ፓርቲ የምርጫ መስፈርት ይሄ አይደለም። የአዲሱ ፓርቲ የምርጫ መስፈርት ብለን ያወጣነው በአካባቢው ተሰሚነት ያለው ህዝብ የሚወደው የማይሰርቅ የማያጨርብ የማያጨርብ ትልቅ ሰው ፈልጉ ነው ምንለው። የወደፊቱ ፖለቲካ ቅድም ዶክተር ብርሃኑ ሲናገር እንደነበረው የሀገር አባት የሚሆን ሰው ነው የምንፈልገው፣ ወይም የሀገር እናት ነው የምንፈልገው። ይህን ሀገር ወደ ተሻለ ነገር ለማሸጋገር የሚችል አቅም ያላቸው ሰዎች ነው ምንለው። ይሄ እንዲሆን ግን የእናንተ አስተዋጽኦ በጣም በጣም አስፈላጊ፣ ዳር ቆማችሁ ሊሆን አይችልም። ለዚህ ነው ከዛሬ ጀምሮ ሁላችሁም በየአካባቢያችሁ ገብታችሁ በወረዳ ደረጃ የሚደረገውን ድርጅት የማደራጀት ስራ ማገዝ አለባችሁ። ሌላው በማደራጀት ስራ ውስጥ አንዱ አስቸጋሪ ነገር የገንዘብ ጉዳይ ነው። በእኛ እምነት 547 ወረዳዎች እናደራጃለን ነው የምንለው። 547 የአንድ ወር ወጪ በአስር ሺህ እንኳ ብታሰቡ ብታባዙት 54 ሚሊዮን ብር ገደማ ይፈልጋል። ካድሬዎቻችን በየቦታው የምናንቀሳቀስበት ስልጠና የምንሰጥበት ከፍተኛ ወጪ የሚጠይቅ ስራ ነው። ይሄን ከማዕከል እየሰጣን የምንዘልቀው ነገር አይደለም። ወረዳዎች ራሳቸውን መቻል አለባቸው። ወረዳዎች እንዲችሉ ደግሞ እነዚህ በወረዳ ውስጥ ያሉ ሰዎች የወረዳውን ሪሶርስ ሞቢላይዝ ማድረግ የሚችሉ ሰዎች መሆን አለባቸው። ስለዚህ በተለይ የተማራችሁ አቅም ያላችሁ በዚህ አጋጣሚ ጥሪ ማድረግ የምፈልገው ዳር ሆናችሁ በማማት ለውጥ አይመጣም። ሳናጭቃውን ሳናጨማለቅ ሳንጨማለቅ በጭቃ ሳንንከላወስ ይህንን ሁኔታ መለወጥ አንችልም። ብዙ ሰው የሚፈልገው ላይ አመራሮቹ ጋር ከብርሃኑ ጋር መነጋገር ከአንዳርጋቸው መዋረድ ነው። ስራው ያለው በምርጫ ክልል ነው። ስራው ያለው በምርጫ ጣቢያ ነው። ውንብድናው ያለው በወረዳ ነው። ምርጫ ማሸነፍ የምንፈልግ ከሆነ ወረዳችንን ጠንካራ ድርጅት ማድረግ አለብን። ስለዚህ አደራችሁን፣ ምናልባት አሁን የምታያቸው ልጆች ወጣቶች ሊሆኑ ይችላሉ። ከነዚህ ጋር እንዴት አድርጌ ልስራ ማለት አያስፈልግም። እነዚህን ወጣቶች ለቁም ነገር ማብቃት የሚቻል ለነገሩ ቁም ነገረኛ መሆናቸውን ዛሬም ይህንን አይነት ነገር ሰርተው አሳይተውናል። እድሉ ቢሰጣቸው ብዙ መስራት የሚችሉ ናቸው። ነገር ግን በማህበረሰቡ ዘንድ እምነት እንዲጣልባቸው በእውነትም የነገው አገር ተረካቢው እንዲሆኑ ለማድረግ ትልልቁ ሰው አቅም ያለው ሰው በዚህ ስራ ውስጥ መግባት አለበት። ጭቃ አብኩተን አካባቢያችንን የሚወክሉ በአካባቢያችን የሚታመኑ ሰው ገንዘብ ቢሰጣቸው የሚታመኑ ሰዎች፣ ተነሱ ሲሉ የሚነሳ ማህበረሰብ የሚወጥሩ ሰዎች፣ ቁጭ በል ሲሉ ቁጭ የሚል ማህበረሰብ መፍጠር የሚችሉ በየአካባቢያችን ያሉትን ሰዎች ወደ አደባባይ ማምጣት አለብን። ይህን ሳናረግ ቁጭ ብለን በማማት ለውጥ አይመጣም። ጭቃው ሳናቦካ ለውጥ አይመጣም። በዚህ አጋጣሚ እዚህ ዛሬ የተገኛችሁ ሰዎች እንዲህ አይነት ስብሰባ ሞቅ ደመቅ ብሎ በዚህ ስብሰባ ሰክረን ወደ ቤታችን የምንገባ ሰዎች መሆን የለባቸው። ይሄ የተገኘው ሰው በጣም ብዙ ሰው ነው። ይሄን የለውጥ ኃይል ማድረግ አለብን። እያንዳንዳችሁ የለውጡ አካላት መሆን የምትችሉት ዛሬ እዚህ የመጣችሁትን ነገር ወደ ተግባር ስትለውጡ ነው። ተግባሩ ደግሞ ቅድም እንዳልኩት በየወረዳችሁ ስትደራጁ ነው። አለዛ ኪሳራ። የዛሬው ጭብጨባ ትርጉም የሚኖረው ነገ ኃይል ሆኖ በየአካባቢያችሁ የተሻለው ሰዎች አምጥታችሁ ምርጫ በማሸነፍ ብቻ የሚወሳን ሳይሆን ይሄን ሀገር መሰረት ያለው ዲሞክራሲ ለማድረግ ዋናው ስራ በየወረዳችሁ ነው። አንድ ዲሞክራቲክ ያልሆኑ ሌሎች ወስላታ ሰዎች እንዳይገቡ የማታረጉትም በየወረዳችሁ ነው። ይሄንን ለማድረግ በዚህ አጋጣሚ ቃል እንድትገቡልን እንጠይቃለን። በሌላ ረገድ
ድርጅታችን በዚህ መልኩ ከተደራጀ በተጨማሪ የተለያዩ አካላቶችን በመስረት እየሰራ እንደምንገኝ ለማሳየት ያህል ወደ 32 የሚሆኑ የኢኮኖሚክ ባለሙያዎች አደራጅተናል። የኢኮኖሚክ ጉዳዮቻችን የሚያዩ እንደምታውቁት ቅድም ሲገለጽም እንደነበረው በአሁኑ ሰዓት በፕሮግራም ደረጃ ይሄ ነው የሚባል ፕሮግራም የለንም። በሁለት ዋና ዋና ነገሮች ቀደም ሲል ተገለጸው ማለት ነው። ማህበራዊ ፍትህ ምንድነው ስንል ሊጨበጥ የሚችል ለዚህ ሀገር ተግባር ላይ ሊውል የሚችል በትምህርት ረገድ፣ በግብርና፣ በኢንዱስትሪ፣ በጤና፣ በሁሉም ሴክተሮች ከሌላው ሀገር ኮፒ የተደረገ ሳይሆን በሀገራችን ምሁራን ለሀገራችን መፍትሄ እንዲያመጡ አመጣው የፖሊሲ አማራጮች እንዲያቀርቡ ቀንና ሌሊት የሚሰሩ ምሁራን ያደራጀን መሆኑን፣ በዚህ መሰረት ምሁራን ካላችሁ በሙያችሁ ልታገለግሉበት የምትችሉበት መድረክ እንዳለና በዚህ አጋጣሚ ሁላችሁም በተለይ አቅሙ ያላችሁ ለሀገሬ መፍትሄ አለኝ የምትሉ ሰዎች ለሀገራችሁ መፍትሄ የሚሆን ነገር ለማበርከት እድሉ የተከፈተ መሆኑን ልታውቁ ትፈልጋለሁ። ቀጥሎ በስነ ጽሁፍ በአርት ደረጃ የተደራጀ አንድ ቡድን አለ። ይሄ ቡድን በአገሪቱ ውስጥ ያሉ ችግሮች አንዱ አርት አገሩን መምራት አልቻለም። በመጽሐፍም ሆነ በሙዚቃ በሌሎቹ አገር መንፈሳዊ ምግብ ያስፈልገዋል። ይህን መንፈሳዊ ምግብ ሊመግብ የሚችለው እንዴት ነው የሚለውን የሚያጠኑ ምሁራን በተለይ በአርት አካባቢ የሚሰሩ የተደራጁ ኃይሎች አሉ። በዛም ረገድ ልታበረክቱት የምትችሉት ነገር ስላለ በዚህ ረገድ ያላችሁም ኢትዮጵያውያን ወንድሞቼና እህቶቼ እንድትሳተፉ እንጠይቃለን። እንዲሁም በሌላው በህግ በዚህ ሀገር ውስጥ የህግ ሪፎርም እየተካሄደ ነው። ይሄ አገር አንዱ ማሰሮ የሆነው ምንድን ነው ብለን ስናይ የህግ ችግሮች ናቸው። የህግ ችግሮች በፖለቲከኞች ሳይሆን በባለሙያዎች መፈታት አለባቸው። በዚህም የተደራጀ አንድ ቡድን አለን። በዛ ውስጥ እንድትሳተፉ ጥሪ እናደርጋለን። እንዲሁም በህዝብ ግንኙነት ስራ በድርጅታችን ውስጥ የህዝብ ግንኙነት የሚባል አለ። በዛ ስርም እንዲሁ የተደራጁ ወጣቶች ይገኛሉ። በዛ ኤሪያ መሳተፍ የምትፈልጉ ስማችሁን እዚህ ወደኋላ እየቀራችሁ እንድትሰጡና ኮንታክት እንደምናደርጋችሁ በዚህ አጋጣሚ ለማሳወቅ እንወዳለን። በተረፈ ቢሮአችን የሚገኘው መስቀል አደባባይ ነው። መስቀል አደባባይ እስጢፋኖስ ፊት ለፊት የሚገኘው ነው። በዛ በኩል እየመጣችሁ ዛሬ የማይመቻችሁ ሰዎች የወረዳችሁን ሰዎች ኮንታክት ለማድረግ የምትችሉ መሆናችሁ እናሳውቃለን። በተረፈ ስላዳመጣችሁ እናመሰግናለሁ። እግዚአብሔር ይመስገን።